የተወደዳችሁ የኖቲያት ሚዲያ ቤተሰቦች እንደምን ቆያችሁ? በዛሬው ዝግጅታችን የምናቀርብላችሁ መምህር ፋንታውን ዋቄ ለሊቃውንተ ቤተ ክርስቲያን ያቀረቡትን ጥያቄ ነው። ጥያቄያቸውን ኖቲያት ሚዲያ እንደሚከተለው ታቀርበዋለች። አብራችሁን ቆዩ። የመምህሩ ጥያቄ የብዙዎች ጥያቄ እንደሆነ የምታምኑ ካላችሁ ለሌሎች ሼር በማድረግ መልስ እንድታፈላልጉና መልእክቱ የደረሳቸውም መልስ እንዲያፈላልጉ እንድታደርጉ በአክብሮት እንጋብዛለን። በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ይድረስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፍትሐ ነገሥት የሐዲሳት የቤተክርስቲያን ታሪክ ሊቃውንት ከመምህር ፋንታሁን ዋቄ። ጉዳዩም የግንቦት እርክበ ካህናት የቅዱስ ሲኖዶስ ውሳኔዎችን በተለይም በኤጲስቆጶሳት ምርጫ የተወሰነውን ውሳኔ ይመለከታል። የሚከተሉት 15 ጥያቄዎች በበርካታ ምዕመናን የሚጠየቁ ጥያቄዎች መሆናቸውን ሳትዘነጉም ለኔም የዘወትር ጥያቄ መሆናቸውን ግምት ውስጥ አስገብታችሁ ለሁላችንም ጥያቄዎች ምላሽ በመስጠት ልባችንን እንድታሳርፉልን በእግዚአብሔር ስም እጠይቃለሁ። ጥያቄንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳትሆን መላው የአሃት አብያተ ክርስቲያናት ከመመሩበት ሥርዓትና ዶግማ አንጻር እንድትመዝኑት አደራዬን አስቀድማለሁ። የኔና የበረካቶች ምዕመናን ጥያቄዎች የሚከተሉት በመሆናቸው በዝርዝር አቀርባለሁ። አንደኛ፣ በትግራይ ገዳማት ሲፈርሱ ዝም ያለው ሲኖዶስ ዛሬም ጥንታውያን ገዳማት በመንግስት መድፍ ተደብድበው እንዳይሆኑ ሆነው ሲፈርሱ ተመልክቶም ምንም ያልተፈጠረ ይመስል ችላ ብሎ መቀጠሉን ያስተዋለ ምእመን ጳጳሳቱ ከማን ወገን የተሰለፉ አድርጎ ማሰብና መጠየቅ ይጠበቅበታል። ሁለተኛ፣ ሲኖዶሱ የሊቃውንቱን የካህናቱንና የምእመኑን ድምፅ የማይሰማም ብሎም የማያሳትፍ ከሆነ አሁን ያለው ሲኖዶስ የቅድስት ኦርቶዶክሳዊት ተዋሕዶ አባቶች አይደሉም ይሆን የሚል ጥያቄም በምእመናን አእምሮ ውስጥ የመፍጠር እድሉ ምን ያህል ይሆናል? ሶስተኛ፣ ቅዱስ ፓትርያርኩን በአሰቃቂ ሁኔታ አንቆ የገደለው ወታደራዊ መንግስት ደርግ እግዚአብሔር የለም ሲል ዝም ያለው ህወሓትና ኦነግ ክርስቲያኖችን በሰፈር ተካፍለው ከጥምቀት ልጅነታቸው ሲለዩአቸው በዝምታ የተመለከተውም ብልጽግና የፖለቲካ ማንነት ከእምነቶች ሁሉ ይበልጣል ብሎ ሲያውጅ የጫካ ሲኖዶስ ሲመሰርት በቀጥታ ማውገዝና ምእመናን እንዳይከተሉት ጥሪ ማድረግ ያልቻለው ሲኖዶስም እረኝነቱ በምንና እንዴት ይመዘናል? አራተኛ፣ የኢአማንያን ዘንዶ ሁሉንም ሊወጥ አፉን በከፈተበትም የኦርቶዶክስ ተዋሕዶ ልጆች በሃይማኖታቸውና በዘራቸው ብቻ እየታደኑ በሚሳደዱበትና በገዛ መንግስታቸው ጦርና ጫካ በተቀመጠ አጥፊ ኃይል እንደ ቅጠል በሚረግፉበት በዚህ ወቅት የጉንዳን ንክሻ ያህል ለሚቆጠር ህመም መጨነቅና ቅዱስ አምላክ እግዚአብሔር ለሾማቸው እረኝነት ታማኝ ሆኖ አለመገኘትም ከመንፈሳዊ አባትነት አንጻር እንዴት ይታያል? አምስተኛ፣ የጵጵስና ክብሩን ሽተው ኃላፊነታቸውን በአግባቡ አለመወጣታቸውና ግዴታቸውን መዘንጋታቸው የሚያበዛው ኪሳራው ነው ወይንስ ትርፉን? በዚህ ምክንያት የሚፈጠር ኪሳራ ቢኖርስ እዳው የእነሱ እንደማይሆን ይቆጠር ይሆንም? ስድስተኛ፣ ስለ መንጋው ራሱን የሚሰጥ እንጂ በጎቹ ተሰውተው ዕለታዊ ክብሩን ምድራዊ ድሎቱን የሚጠብቁለት ጳጳስም ሆነ ካህንም
በቤተ ክርስቲያን ታሪክ በየትኛው ዘመን ታይቶ ይታወቅ ይሆን? ሰባተኛ የሐዋርያት ጉባኤ ያወገዘውን የሰለስቱ ምዕት ጉባኤ የደነገገውን ሃይማኖታዊ ቀኖናም በአጉል ሆደ ሰፊነትና በታጋሽነት ስም ማፍረስ ይቻላልን? ስምንተኛ በሐዋርያት ጉባኤ በስልስቱ ምዕት ጉባኤ ተወግዘው የተለዩና ጸያፍ የሆኑትን ይሁዳዊነትን፣ ሲሞናዊነትን፣ ዴማሳዊነትን፣ ፍጹም ጸረ ክርስትና ጠባያትን የሚታገስ ሲኖዶስ ሐዋርያዊ ነው ብሎ መቀበል ለምእመናን ክርስቲያናዊ ግዴታቸው ሊሆን ይችላለንም? ዘጠነኛ ከዚህ ከግንቦቱ የቤተ ክርስቲያናችን የሲኖዶስ ጉባኤ ውሳኔ በመነሳት ሐዋርያው አትናቴዎስ በስደት እየተንገላታው ቅዱስ ዲዮስቆሮስ ጥርሱ የወለቀው ጺሙ የተነጨው በስደት እያረፈው ቅዱስ ዮሐንስ አፈወርቅ በስደትና በግዞት እየተንገላታውና ያረፈው እንዲሁም ሌሎች ሰማዕታተ ቅድስት ቤተ ክርስቲያን በስለት እየተቆራረጡት በእሳት ተለብለው የተሰቃዩት ሰማዕቱ አቡነ ጴጥሮስ በጣሊያን መትረየስ ተደብድበው ሰማዕት የሆኑትም ሆደ ሰፊ መሆን አቅቷቸው ነውን? ትዕግስት የለሽ ስለሆን ነው ብለን መደምደምስ እንችላለንም? አስረኛ የሊቃውንት ጉባኤ ያቀረበውን ሐሳብ ውድቅ አድርጎም በአንድ ከሃይማኖቱ ውጭ ባለ ጠቅላይ ሚኒስቴር ቀኖናና ትእዛዝ ተመርተውም ቅድስት ቤተ ክርስቲያንን ማቅ ያለበሷትን ከቀኖና ውጪ በድርድር መቀበልም ከኦርቶዶክሳዊት ቅድስት ቤተ ክርስቲያን የቅድስትነት ባህሪ ጋር ይስማማልንም? 11ኛ ወደ 10,000 ምዕመናን ሂደቱን በፊርማቸው ተቃውመው ሊቃውንተ ቤተ ክርስቲያን ሂደቱ ስህተት መሆኑን እየተናገሩም ሲኖዶስ ብቻውን ባቋቋመው አብይ ኮሚቴ የተሰራውን የኤጲስቆጶሳት ማስመረጫ ደንብ አልቀበልም ብሎ በመቶዎች ለሚቆጠሩ ኦርቶዶክሳውያን ሞት፣ በሺዎች ለሚቆጠሩ ደግሞ ለስደትና ለከፋ መከራ መዳረግ ቁጥር አንድ ምክንያት የሆነውን አቡነ ሳዊረሱን አስመራጭ ኮሚቴ አድርጎ መምረጥ ከሰማዩም ይሁን ከምድራዊ ሕግ አንጻር እንኳን ይቅርና ከሞራል አንጻር ተገቢ ነውን? 12ኛ ለሊቃውንተ ቤተ ክርስቲያን፣ ለሰንበት ትምህርት ቤት ወጣቶችም፣ ለማኅበራትና በአጠቃላይ ለመላው ምዕመናን አቤቱታ ጆሮ ዳባ ልበስ ብሎም ሂደቱን በልበ ደንዳናነት ማስቀጠሉም ቅድስት ቤተ ክርስቲያንን የጳጳሳቱ የግል ሀብትና ንብረት ብቻ እንደሆነች አያስቆጥርምን? 13ኛ አሁን የተቋቋመውን አስመራጭ ኮሚቴም እንደገና በትክክለኛው መመዘኛ መሰረት ማስተካከል አለመፈለግ ተገቢ ነውንም? የሂደቱ ውጤትስ ቤተ ክርስቲያኒቱን የሚያፈርስም አገርን ከፋፍሎ የአንበሳውን ድርሻ በአልጠግባይነት ለመቀራመት ላሰፈሰፉት አጥፊ ፖለቲከኞችም በር አይከፍትምንም? በዚህ ምክንያት ለሚፈጠር አደጋ የሲኖዶሱ አባላት የሚወስዱት ኃላፊነት ምን ሊሆን ይችላል? 14ኛ ዛሬም እንደ ትላንቱ ነገሮችን በመሸፋፈን በአወናባጅ ትወናና ቢከፍቱት ተልባ በሆነ ማስመሰል እስከ መቼና እስከ ምን መቀጠል ይቻላል? 15ኛ ይህ ቀኖናዊና የሐዋርያትን መንገድ የለወጠ መሆኑን ሳያውቁም በዚህ ተሰነካክለው ከእምነታቸው ለሚወድቁት ኦርቶዶክሳውያን ምዕመናን ነፍሳትም የቅዱስ ሲኖዶስ አባላት የሚወስዱት ኃላፊነት ምንድን ነው? ተጠያቂነታቸውስ እስከ ምን ድረስ ይሆናል? የተወደዳችሁ ቤተሰቦቻችን፣ ከላይ ያቀረብንላችሁ የመምህር ፋንታውን ዋቄን ጥያቄ ነው። ለጥያቄው መልስ ያላችሁ ሊቃውንተ ቤተ ክርስቲያን፣ ሐሳቡን አብላልታችሁ የተረዳችሁ ምእመናን፣ እንዲሁም በቅድስት ቤተ ክርስቲያን ጥላ ስር ያላችሁ ማኅበራትና የምርምር ማዕከላት መልስ ቢኖራችሁ ኖቲያት ሚዲያ የምታቀርብ መሆኗን እናሳውቃለን። የእግዚአብሔር ፍጹም ሰላም ከሁላችን ጋር ይሁን። እኛም ሁላችን በኅብረት እንቁም።